የቡድን ትጥቅ ተሰብስቦ መከላከያ የመከላከያ ኃላፊነት ነው ክልሉና መከላከያ በመግባባት ረክክብ እንዲደረግ ተነጋግረናል አሁን በተግባባነውም በሚቀጥለው ሰኞ ከ9 ጀምሮ እስከ 15 16 ባሉ ጊዜያቶች ይሄን ለማጠናቀቅ ይሰራል ዛሬ የተመለከትነው የሶስተኛ ዙር የመሳሪያ ርክክብ የተዘጋጁ መሳሪያዎችን ነው የተመለከትነው በመጀመሪያ ዙር በአጉላ ላይ የተረከብነው የመካናይዝድ መሳሪያዎች ከባድ መሳሪያዎች ብለን እንጠራቸው ሲሆን በሁለተኛ ዙር የተረከብነው ደግሞ የአየር ኃይል የከባድ መሳሪያና የተተኳሾች ናቸውና ዛሬ የተሰበሰቡት ደግሞ የቡድን መሳሪያዎች የሆኑት እና ሞርተር ከዛ በታች ያሉትና መሆናቸውን ነው መግለጽ የምፈልገው በተደረገው የሰላም ስምምነት መሰረት ትጥቅ የማውረድ ስራ እየተሰራ ነው ያለው ሶ ባለፈው ከባድ መሳሪያዎችን አስረክበናል አሁን ደግሞ መካከለኛና ቀላል የቡድን መሳሪያዎችን የማስረከብ ስራ ጀምረናል ስራው ጥሩ ነው ሂደቱ ጥሩ ነው ከፍተኛ ስራ እየተሰራ ነው የሚገኘው ማለትም በኢትዮጵያ መንግስትም በዚህ በትግራይ ክልል ባለው መንግስት ጋርም ከፍተኛ የትብብር መንፈስ ነው ያለ የሰላም ሂደቱም በተሻለ በተፋጠነ መንገድ እየሄደ ነው ያለው በሁለቱም ኃይላት ያለው ስምምነትም ተግባብቶ ከመስራት አንጻር ጥሩ እየሄደ እንዳለ